ሰላም ውድና የተከበራችሁ በመላው ዓለም የምትገኙ ውድ ሀገሬ ልጆች እንኳን ወደ ማርታ ቻናል ወደ ቻናላችሁ በሰላም መጣችሁ። እንዴት ናችሁልኝ? ሁሉ መልካም፣ ሁሉ ሰላም? እኔ እግዚአብሔር ተመሰገን ይሁን በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ወይብላ የሚባል ጭሳጭስ ማለት ነው፣ ባህላዊ ነገር ግን እጅግ በጣም ጥቅም ያለው በቀላሉ በራሳችን በቤታችን መጠቀም የምንችለው ግዴታ ትልቅ ሆቴል ውስጥ አሊያም ደግሞ በዚህ ስራ የተሰማሩት ጋር መሄድ አይጠበቅብንም። ምክንያቱም ላይመቻችልን ይችላል፣ በተለይ በስደት ያለን ሰዎች። ሁለተኛ ነገር ደግሞ ኢኮኖሚያችንን በጣም ይቆጥባል እና እኔ ከኢትዮጵያ አስልኬ በቀላሉ ቤት ተጠቅም ያለው። ግን ቤታችን ስንጠቀም አንዳንድ የሚከብድ ነገር አለ፣ በተለይ ለመጀመሪያ ስንሆን። ሁለተኛ ነገር ደግሞ አመች የሆነ ቦታ ላይ ሳንሆን ስንቀር እቃዎቹ ማቴሪያሎቹ በምን እጠቀማለሁ በማለት ትንሽ ይከብዳል። ነገር ግን ቀስ በቀስ ነገሮቹን ብልሃት ነው የሚያስፈልገው እና በብልሃት መጠቀም እንችላለን። እኔ ለመጀመሪያ ጊዜ የተጠቀምኩትኝ ግን እጅግ እጅግ በጣም ለውጥ አለው። በአንድ ጊዜ የሆነ ከሰውነቴ ላይ በብዙ አይነት መንገዶች ለውጥ አግኝቻለሁ። አንደኛ ነገር ያለሁበት ሁኔታ አመቺ አይደለም። የምሰራበት ቦታ ነው ይኸው የምታዩት ቦታ፣ ይሄ ቪዲዮ የምቀረጽበት። የምተኛባት መኝታ በጣም ትንሽ ናት፣ ቦታ የላትም። ነገር ግን ለምን ጥቅሙ ይቀርብኛል በማለት ትንሽ እኔም ተጎድቼ ነበረ። የምሰራበት ስራ ሽማግሌ ቤት ሽማግሌን ማንሳት፣ ማስተኛት፣ ሽንት ቤት መሸከም ምናምን ብዙ ነገሮች ስለነበሩ በጣም ተጎድቼ ነበር እና ሳስበው ሰውነቴን በምን አይነት መንገድ ነው መጠገን የምችለው በሚለው ከኢትዮጵያ ይሄን ነገር እንዲላክልኝ አድርጌ በቤት ውስጥ ለመጀመሪያ ጊዜ የተጠቀምኩትኝ እቃው ገዝቼ ተስተካክሎልኝ ሳይሆን ባለው ነገር ዘዴ ፈጥሬ ተጠቅሜዋለሁ። እጅግ በጣም ነው ለውጥ ያገኘሁበት። ግን ያው እሳቱ፣ አንዳንድ ነገሮች እጅግ በጣም መጠንቀቅ አለብን። ግን ተጠቀሙት እላችኋለሁ፣ ተጠቀሙት። እቃውን ከኢትዮጵያ ካመጣን ቀላል ነገር ነው እና ወደ አጠቃቀሙ ከመሄዳችን በፊት ይህን ቪዲዮ እስኪ እየተመለከታችሁ እህቶቼ ናቸው ፎቶ ላንሳችሁ እያልኩኝ ቪዲዮ እየቀረጽኩኝ እኔም ተዝናንቼ እነሱ የሚያዝናናውበት ቪዲዮ ነው እና ወደ አጠቃቀሙ ስንሄድ እቃው እንደነገርኳችሁ ምንም አይነት ነገር እቃው የለኝም። ዝም ብዬ ባለው በቤት ጎድጓዳ ሳህን ነገር ናት፣ በእሷን የተጠቀምኩትኝ። ያው ቂቤ ያስፈልገናል ግዴታ። ቂቤ ቤት ውስጥ እንሰራለን ታውቃላችሁ። ክሬም አለ፣ ከዚህ በፊትም ሰርችኋለሁ ይሄን የቂቤ አሰራር አብዛኞቻችሁ ታውቃላችሁ፣ እንዴት እንደሚሰራም የት መግዛት እንዳለብን ታውቃላችሁ። እና እሱን በመጠቀም ቂቤውን በመስራት ቂቤውን ተቀባውትኝ ሰውነቴ ላይ ምንም አይነት ቅባት ወይም ደግሞ ምንም ፊቴ ላይ ምንም አይነት ነገር የተጠቀምኩት ነገር የለም። ትንሽ ያው እኔ ሙቀት ነገር ሲነካኝ እንደ ማዲያት ነገር ደመቅ ስለሚያደርገኝ የተጠቀምኩትኝ እንደ ቀን የፀሐይ መከላከያ ያህል ነገር ናት የተጠቀምኩትኝ። ከዛ በኋላ ያው ቂቤው እየቀለጠ ወደ እንትን እየቀለጠ ወደ ፊቴ ጋር ሄደ። እኔ በጣም አልቆየሁበትም፣ ወደ 30 ደቂቃ ያህል ነው። ግን እጅግ በጣም ከባድ ነበር ለእኔ ለመጀመሪያ ጊዜ ስለሆነ። ጭሱ አይን ያቃጥላል፣ በጣም ያልባል። ከታችም ሰውነታችን የሆነ እንደ ሙቀት እንደ ሰዓት፣ ያው ልምድ ያስፈልጋል ለምንም ነገር። ግን እነዛ ታጥኜው ወደ ውጭ አልወጣሁም። ከመሸው በኋላ ነበር የታጠንኩትኝ፣ ያው መኝታ ሰዓቴ ላይ። ከዛ ጠቅልል ብዬ ነው አልታጠብኩም ገላዬንም። ጠቅልል ብዬ ወደ መኝታዬ ላይ ሄድኩኝ፣ ተኛሁኝ። ከመተኛቴ በፊት ግን ትንሽ ላቡ ከሰውነቴ እየጠፋ እየጠፋ ሲሄድ ትንሽ መስኮት ከፈትኩኝ። በሽንት ቤት በኩል መስኮት ስላለኝ ከፈትኩትኝ። ከዛ በኋላ ሌሊቱ በጣም ደስ የሚል እንቅልፍ ነው የተኛሁት። በጣም ደስ የሚል
በቃ ራሴን የት እንዳለ እስከ ማላውቅ ድረስ እስከ ጠዋት ድረስ ደስ የሚል እንቅልፍ ተኝቼ ጠዋትም ቀለል ብሎኝ ፊቴ ላይ ለውጥ አግኝቻለሁ። ፊቴ ጥርት ብሎ የሚያምር ሆነ። ሰውነቴም ራሱ የሆነ ደቀቅ ሰውነቴ፣ ወገቤ ምናምን የሚያመኝ በቃ የሆነ ብዙ ሰዓት ብዙ ጊዜ እረፍት አድርጋችሁ ወይም ደግሞ ማሳጅ አድርጋችሁ፣ እኔ ማሳጅ አድርጌ አላቅም፣ ግን አንዳንድ ጊዜ እንደዚህ አይነት ነገር ሊፈጠር ይችላል እና ማሳጅ አድርገን ወይም የሆነ የሚያመንን ነገር ታሽተን የሆነ የሚለቅ ነገር አላደል፣ እንደዚህ አይነት ነገር ነው ያየሁትኝ ሰውነቴ ላይ። በጣም ደስ የሚል በቃ ሰውነቴ ቀለልን ያለኝ። አስቡት እንግዲህ በመጀመሪያ ጊዜ ነው። ሁለተኛ ነገር ደግሞ የተሟላ ነገር አላገኘሁም፣ ግን በጣም በትንሹ ትልቅ ውጤት አገኘሁኝና ለእናንተም ላካፍላችሁ ብዬ ነው የወደድኩትኝ። ሁላችንም በተለይ በሰው ሀገር ያለ ነው፣ ሁላችንም እህቶቼ ተጎድተናል። አረብ ሀገር ያለ ነው በተለይ ራሳችንን አንጠብቅ ምናምን፣ ግዴታ ሀገራችን እስክንሄድ ድረስ መጠበቅ የለብንም። አሊያም ደግሞ ነገሮቹ እስኪስተካከልን መጠበቅ የለብንም። ማዳማችን ሲተኙ ምናምን ክላሳችን ላይ ጭስ የማይወጣው ክሰል ገዝተን በስሱ በትንሹ ሽንት ቤታችን ላይ መጠቀም እንችላለን። በቀላሉ ማስመጣት እንችላለን። አሁን ከኢትዮጵያ ወደ ቤተሰብ ገዝቶ ከላከልን ቀላል ነው። $10 ከፍለን 1 ኪሎ እንዲያመጡልን ማድረግ እንችላለን ማለት ነው። እና የትም ዛሬ እንደ ደሊቨሪዎች አሉ፣ የትም ሆነን ያመጡልናል ማለት ነው ከኢትዮጵያ ያመጡልን ሰዎች። እና ዋናው ነገር ስልክ ይኖረን። ሚዲያ ሁሉ ተስፋፍቷል እና ተጠቀሙት። ኢትዮጵያ እስክትሄዱ ድረስ አጠብቁ። በተለይ በፔሪድ ሲመጣባችሁ የሚያሟችሁ ልጆች ብዙ አይነት ጥቅም እንዳለው ይወራል። እኔ በራሴ በአንድ ቀን ብዙ አይነት ለውጥ አግኝቼበታለሁ። በይበልጥ ደግሞ አስፋፍቼ ነግራችኋለሁ፣ ምን ያህል እንደተጠቀምኩኝም ጥሩም እንደሆነ። በይበልጥ ደግሞ ከፈለጋችሁ እንዴት እንደሰራሁኝ እንዴት እንደሚደረግ ቅቤውንም እንዴት እንደሚሰራ እነግራችኋለሁ፣ አሳያችኋለሁ። የዛሬ ይህን ይመስል ነበረ። ስለ ከኔ ጋር ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። ይህም ቪዲዮ ይጠቅማችኋል፣ ሌሎችም ብናካፍለው ብላችሁ ካሰባችሁ ሼር በማድረግ አበረታቱኝ። ሰላም ሁኑልኝ። በሌላ ቪዲዮ እስክንገናኝ